ሰላም ዘብቆማለ ሁሌም ለፍትህ ፍትህ እታገላለ ሁሌም ለሰላም ሰላም ዘብቆማለ ሁሌም ለፍትህ ፍትህ እታገላለ አዲስ ፖሊስ አዲስ ፖሊስ ሰላም ተናስተልኝ ወዲያ አዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰነበታችሁ? ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ ለማለት እንወዳለን። የዛሬው ፕሮግራማችን እንግዲህ በተለይ ጥንቃቄ ላይ ትኩረት አድርጎ ዜናዎቻችንም ፕሮግራማችንም ጥንቃቄ ላይ ትኩረት ያደርጋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ባክብሮት የምጋብዛችሁ የለቱ ፕሮግራም አስተዋቂ ምክትል ኮማንደር ማርቆስ ታደሰ ከመላው የስቱዲዮ ባለሙያዎችና ከባልደረቦቼ ጋር በመሆን ነው። ስለዚህ ፕሮግራማችን ላይ እንግዲህ በጣም በርካታ የሆኑ ቁም ነገሮች ይገኛሉ። እስከ መጨረሻው ሰዓት ድረስ አብራችሁ እንድትቆዩ በድጋሚ በታላቅ አክብሮት ነው መጋብዛችሁ። ወደ መጀመሪያው ፕሮግራም እናመራለን። የመጀመሪያው ፕሮግራማችን እንግዲህ በባላት ቀናት በስራ ላይ የሚውሉ ባለሙያዎችና ተቋማት አሉ። እነዚህን ጉዳዮች መነሻ በማድረግ በዓልን ከስራ ጋር በማገናኘት እንዴት ነው ምን አይነት ስሜት አለው የሚለውን ጉዳይ ለእናንተ ለማስቃኘት የፕሮግራሙ አዘጋጅ ኮንስታብል ዓለም ልጅ ዓለም አንድ መሰናዶ ወደ እናንተ ያቀርባል። ከፕሮግራሙ በኋላ በድጋሚ እንገናኛለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ በታላቅ አክብሮት ጋብዛችኋለሁ። መልካም ቆይታ ይሁንላችሁ። የባለለት የግልም ይሁን የመንግስት ተቋማት አብዛኞቹ ተዘግተው ሁሉም ማህበረሰብ ከወዳጅ ዘመዱ ጋር የሚጠያየቅበት ያለው ከሌለው ተካፍሎ ባሉን በአንድነት በሰላም በፍቅር ቤት ያፈራውን ተዋርሶ የሚያሳልፍበት ለት ነው። ህብረተሰቡ ባሉን በሰላም እንዲያሳልፍና አስፈላጊውን አገልግሎት እንዲያገኝ በባለለት አገልግሎት እየሰጡ ባሉን በስራ ላይ የሚያሳልፉ የተለያዩ ተቋማት ሰራተኞችም አሉ። ከነዚህ ተቋማት ሰራተኞች መካከልም የሳትና አደጋ ሰራተኞች፣ ያንበሳ የከተማ አውቶቡስ ትራንስፖርት ሰራተኞች፣ የጸጥታ አካላት እንዲሁም የጤና ተቋማት ተጠቃሾቹ ናቸው። በዛሬው ዝግጅታችን በመላው የክርስትና እምነት ተከታዮች ዘንድ የሚከበረውን የትንሳኤ በዓል መነሻ አድርገን በበዓል ወቅት በስራ ላይ ከሚያሳልፉ የተለያዩ ተቋማት ሰራተኞች ጋር ቆይታ አድርገናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በበዓል ዕለት ከወዳጅ ዘመዶቻቸው ተለይተው በስራ ገበታቸው ላይ በመገኘት ለህብረተሰቡ አገልግሎት መስጠታቸው የተለየ ደስታ እንደሚፈጥርላቸው ከዝግጅት ክፍላችን ጋር ቆይታ ያደረጉ የተለያዩ ተቋማት ሰራተኞች ይናገራሉ። በጣም ደስ ነው የሚሰማኝ፣ ምክንያቱም ሰው በዓል ላይ ሆኖ የሚፈልገው ለምሳሌ ቅርጫ ገብቶ ስጋ ምናምን ይዞ ሲመጣ፣ ሌላም ነገር ቤተሰብ ሰው ጠይቆ ሲመጣ፣ እኛ እንደ ኖርማል ስራ ላይ ሆነን ሰው ፍላጎቱን ለማሟላት ደስተኛ ሆነን ነው የምናገለግለው። ምክንያቱም ያ ደስታው የበለጠ ደግሞ በትራንስፖርት እንዳይጉላላ የድርሻችንን እንወጣለን። ሰራተኞች ያው በበዓል ወቅት ላይ ያው እንደ ማንኛውም ሰራተኛ እንደ ኢትዮጵያ ዜጋ ሁሉም ሰው በቤቱ በዓሉን ቢያሳልፍ ደስ ይላል። ግን የስራው ባህሪው የስራው ሁኔታ እያንዳንዱ ሰራተኛ ከቤተሰቡ ተለይቶ በዓሉን በስራ ቦታ እንዲያሳልፍ የሚያስገድድ ስለሆነ በስራ ቦታ በመገኘታቸው ደግሞ ስራውን በበዓል ወቅት በመስራታቸው ሁሉም ሰራተኛ ደስተኛ ነው። ስለዚህ በደስታ ነው በበዓሉ የሚያሳልፉት እየሰሩም ህብረተሰቡ ከነሱ ጋር እንደሆነ የህብረተሰቡ ደስታ የነሱ ደስታ እንደሆነ አድርጎ ነው ሰራተኛው የሚያየው። እኔ እንደ አባልነቴ የምፈጠርብኝ ነገር ደስታ ነው። ምክንያቱም ከላስ በላይ ለሰው መቆም በጣም ደስ የሚል ነገር ነው እና እኔ በጣም ደስ የሚለኝ ለህብረተሰቡን ብዬ እዚህ በመቆም በመስራቴ በጣም ደስተኛ ነኝ። በዓል መጣ አልመጣ ብዬ ራሴን የማጨናንቅበት ምንም ነገር የለም። ማለት እኛ ደስ ይለናል፣ ስራችን ነው። አንዳንድ ከስተመሮችም ደስ ይላሉ። የባለት ማለት ማንም ብዙም እንደሌላው ጊዜ እንትን የሚልክ የለም። ደስ በሚል ሁኔታ ነው የምናስተናግደው። ያው በዓል እንደተለመደው ብዙ ቤት ውስጥ ነው ሰው የሚያሳልፈው። እኛ ደግሞ ያው የተለመደው ስራ ላይ ነን። በተለያዩ የበዓላት ወቅት የሚያሳልፉት በስራ በመሆኑ ከተቋሙ ሰራተኞች ጋር በመሆን ምንም አይነት ስሜት ሳይሰማቸው በሰላም በፍቅርና በደስታ ለሚወዱት ህዝብ አገልግሎት ሲሰጡ እንደሚውሉ በልደታ ክፍለ ከተማ የልደታ ጤና ጣቢያ የጤና ኤክስቴንሽን ኃላፊ አቶ ሙሉጌታ አስናቀው ይናገራሉ። እዚህ ስንውል ከተለያየ የእምነት እንትን ያሉ ሰዎች ናቸው ያሉት። ካቶሊክም አለ፣ ሙስሊምም አለ፣ ኦርቶዶክስም አለ። በአንድ ላይ በማዋጣት ያው እንዳይሰማን ከቤተሰብ ተለይተን ስለምንሆን እና የምናገለግለውን ህብረተሰብ በፍቅር ለመቀበል እኛም እዚህ ግቢ ሰርሞኒ እናዘጋጃለን። የሙስሊም ሮመዳን በዓል ሲፈታ
ሙስሊሙን በተመለከተ አብረን አውጣዋተን ደስ እንዲላቸው ዙሪያውን ፈንድሻ ቡና ምናምን አፍልተን ዳቦውን አስቆርሰን የኛም የኦርቶዶክስ ባህል ሲሆን እንደዚሁ ባንድ በመተባበር ስንውል ያው የሚመጣው ህብረተሰባችን ብዙ የተለያየ ኬዝ ይዞም ይመጣል። ለምሳሌ አደጋ ደርሶበትም ይመጣል። ከመጥን በላይ ጠጥቶ ራሱን ስቶ ወርቆ ተገምሶ ተፈንክቶም ይመጣል በራሱ ወርቆ። እና ያንን ስናስተውስ በዛን ሰዓት ላይ የሚመጣው በርደን ህብረተሰባችን በጣም ገና ትንሽ ግንዛቤ የቀረም ሆኑን ያሰብ እኛ ደስ ብለን ነው ምንለው። እንደውም ህብረተሰቡ ባሉን በሰላም እንዲያሳልፍ ማገልገል ትልቅ ደስታ የሚፈጥር መሆኑንና በባል ወቅት ህብረተሰቡ ወዳጅ ዘመድ ጥየቃ ሲንቀሳቀስ የተለያዩ ወንጀሎች ሰለባ እንዳይሆን ለፖሊስ አመራርና አባላት በቂ ግንዛቤ ተሰጥቶ ስራዎች እየተሰሩ መሆናቸውን በልደታ ክፍለ ከተማ የባልቻ አካባቢ ፖሊስ ጣቢያ የወንጀል መከላከል ማስተባበሪያ ኃላፊ ዋና ሳጅን ቀሬ ጌቴ ይናገራሉ። የኛ ተቋም የአዲስ አበባ ፖሊስ በተለይ ባሉ በሰላም እንዲያልፍ በስራ ላይ ነው የምናሳልፍና አጠቃላይ የኛም እና የአባሎቻችን ስሜት በጣም ደስ በሚል ሁኔታ ነው የምናሳልፈው። ባሉ በሰላም ህብረተሰቡ በሰላም ወጦ በሰላም ባላቱ እስከሚያልፍ ድረስ ያለን የስራ እንቅስቃሴ በእኛ በኩል በጣም ደስተኛ ነን። በርካታ ባላቶች አሳልፈናልና ባላቶች ሲመጡ ህብረተሰባችን በውጭ የሚያሳልፋት የመዝናናት ዘመድ ጥየቃ የምንቀሳቀስ ሁኔታዎች አሉና ይህ ምናልባት ከወትሮ ለየት የሚያደርጓቸው እንቅስቃሴዎች ሊኖሩ ይችላሉ የሚል እኛም ያንን መሰረት በማድረግ ከመጀመሪያ ጀምሮ አባሎችን በቂ የሆነ ግንዛቤና ኦሪንቴሽኖችን በመስጠት ጠበቅ ያለ የጸጥታ ሁኔታ እንዲንቀሳቀስ ህብረተሰባችን በሰላም ወጡ በዓላቱን በሰላም እንዲያልፍ ጭምር ጠበቅ ያለ ኦሪንቴሽን በመስጠት የምናሰማራበት ሁኔታ አለ የሚል ነገር ነው ያለው። የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ መቆጣጠር ሽፍት መሪ አቶ አይናለም ካሳ በባሉ ወቅት የሚከሰት የእሳት አደጋን አስቀድሞ ለመከላከልና የአደጋ ጥሪ ሲደረግ ፈጥኖ ለመድረስ ዝግጁ መሆናቸውን በመግለጽ ህብረተሰቡ ለባል ዝግጅት የተለያዩ ነገሮችን አከናውኖ ከሰልና ኤሌክትሪክ ሳያጠፋ ስለሚቀር በህይወትና በንብረት ላይ ጉዳት እንደሚደርስ አስታውሰዋል። እኛ ወትሮ ዝግጁነታችን በማቴሪያል በግብዓት በሁሉም ነገር በሰው ኃይልም ተሟልተን ነው በባል ዝግጁ ሆነን የምንገኘው። በዚህ በባሉ ወቅት ላይ ደግሞ እያንዳንዱ ሰራተኛ ከወትሮ የተለየ ያሉት ማሽነሪዎችን በማደስ በመጠገን ህብረተሰቡ በዓሉን በሰላም እንዲያሳልፍ አድርገን ነው ዝግጁ ሆነን የምንጠብቀው። በባል ወቅት ብዙ አይነት አደጋዎች ያጋጥሙናል። እነዚህ አደጋዎች ያው ህብረተሰቡ አብዛኛውን ጊዜ ያው በዓል ዝግጅት ብዙ ነገሮችን ስለሚሰራ ዶሮም ይሰራል፣ ድፎ ዳቦም ይደፋል፣ ሌሎች ነገር ስለሚያደርጉ አንዳንዴ ከድካም አንጻር እሳቱን ሳያጠፉ ረመጡን ሳያጠፉ ይሉና ረመጡ በድካም እነሱ በተኙበት እሳት ላይ ተነስቶ እሳት ሊያነሳ ስለሚችል ከዛ ቀጥሎ የኤሌክትሪክ ኮንታክት ነው። አብዛኛው ኤሌክትሪክ ደግሞ ሁሉም ሰው ኤሌክትሪክ ተጠቃሚ ሲሆን በየቦታው የኮንታክት ሁኔታዎች ወይም የመቆራረጥና ትራንስፈርመሮችን ፖሎች የመንደድ ባህሪ ያሳያሉ። ለረጅም ጊዜ ጾም ሲጾሙ የነበሩ የህብረተሰብ ክፍሎች በበዓል ቀን የተለያዩ ምግቦችንና ስብ የበዛበት ምግብ አብዝቶ መመገብ ጤና ችግር ሊፈጥር ስለሚችል ጥንቃቄ ማድረግ ተገቢ እንደሆነ አቶ ሙልጌታ አስናቀው ይናገራሉ። ዋናውና አስቸጋሪው ሁለት ወር ጾሙ በመጨረሻው ዕለት የተለያዩ የምግብ አይነቶችን በመብላት የሚመጡ አደገኛ የሆኑ ነገሮች አሉ። ለምሳሌ መታነቅ አንደኛው ምንስ አለማወቅ ነው። በዛን ሰዓት መወሰድ አለበት። በተለይ አክፍሎት አለ። አሁን ከዕለተ ሐሙስ ጀምሮ እንደ ኦርቶዶክስ ሁለት ቀን የሚያከፍሏሉ፣ አንድ ቀን ብቻ የሚያከፍሏሉ፣ ከምግብ ከውሃ የሚከለክሉ። አሁን እነዛ ሰዎች መብላት ያለባቸው መጀመሪያ መሆን ያለበት ተልባው አዘጋጅተው ሆድ የሚያለሰልስ ነገር ነው መውሰድ አለባቸው። ከዛ በኋላ እሱን ከወሰዱ በኋላ በተለይ ስብ ቅባት ነገር ያለውን ነገር ምግብ ባይበሉት ይመከራል። ለምን? ረጅም ጊዜ ባዶ ሆኖ ስለቆየ ሆዳችን ወደ ተለያየ ህመም ሊቀየር ስለሚችል በቃ የሚያለሰልስ ነገር ምግብ የሚያለሰልስ ነገር በተለይ ተልባ ከተገኘ ተልባ ተበጥብጦ ተወቅጦ በደንብ ተዘጋጅቶ እሱን ከወሰዱ በኋላ ትንሽ የተወሰነ ቀለል ያለ ቅባት ያለለው ምግብ በልተው ቢተኙና ንጋት ላይ ግን ቀስ እያሉ እየተለማመዱ ምግቡን ቢበሉ ግን ይሄ ማለት ብዙ ምግብ እንዲያበዙ አይፈለግም። ምክንያቱም አሁን እንዳልኩ ጾም ስለሚዋል ስለሚታደር በተለይ ሐሙስ የሚጀምሩ ከሐሙስ ጀምረው ምግብ ውሃ አይወስዱም። ስለዚህ ያለው ሆዳቸው ውስጥ ያለው ሙሉ በሙሉ ስላለቀ አሁን ስቅባት ያለው ነገር ቢወስዱ እነዛ ሰዎች ወደ ሌላ ህመም ነው የሚቀየርባቸውና እሱን እንዳይወስዱ ቢቻላቸው መጀመሪያ ሰውነታቸውን የሚያለሰልስ ምግብ
ወስተው እሱን ከወሰዱ በኋላ ቀስ እያሉ ለመግቡ ይደርሳሉና እሱ ላይ ጥንቃቄ ቢያደርጉ። የዘንድሮው የትንሣኤ በዓል ያለምንም የጸጥታ ችግር በሰላም እንዲጠናቀቅ የአዲስ አበባ ፖሊስ እቅድ አውጥቶ ከሌሎች የጸጥታ አካላት ጋር በመቀናጀት ወደ ስራ መግባቱን የአዲስ አበባ ፖሊስ የህዝብ ግንኙነት ሙዚቃ ቲያትር እና ስፖርት ዳይሬክቶሬት ዳይሬክተር ኮማንደር ፋሲካ ፋንታ ይገልጻሉ። እንግዲህ የሚከበረው የትንሣኤ በዓል እንደዚሁም በተወሰኑ ቀናት በኋላ የሚከበረውን የሮመዳን ጾም ፍቺ ጋር በተያያዘ በሁለቱም በዓላት ላይ በተለይ ህብረተሰቡ ለበዓሉ ትኩረት አድርጎ ሲንቀሳቀስ፣ በዛ መጠን ደግሞ የወንጀል ፈጻሚዎቹ የወንጀል ተግባራቸውን በተለያየ ስልት ተጠቅመው ለመፈጸም ሊንቀሳቀሱ ስለሚችሉ የአዲስ አበባ ፖሊስ ከሌሎች ጸጥታ አካላት ጋር አንድ ላይ በጋራ በመሆን በዓሉን በሚመጥን መልኩ በጣም ጠንካራ የሆነ ዝግጅት ተደርጎበታል። የበዓሉን በተመለከተ የበዓል እቅድ ወጥቷል። በበዓል እቅድ ላይ እያንዳንዱ አባል ግንዛቤ እንዲይዝ የማድረግ ስራ ተሰርቷል። ከሚመለከታቸው ባለድርሻ አካላት ከህብረተሰቡ ጋር ታች ወርዶ በዓሉ ፍጹም ሰላማዊ ሆኖ እንዲጠናቀቅ ከበቂ በላይ ዝግጅት ተደርጓል። በሁሉም ቦታ ላይ በተለይ በበዓላት ወቅት ህዝቡ ወደ ገበያ ሲሄዱ ገበያ ቦታዎች ላይ እንደዚሁም ኋላ ጥበቃ ላይ ጠንካራ የሆነ የመከላከል ስራ ተጀምሯል። የአደጋ መንስኤ እንዳይሆንና በራሱም ሆነ በንብረቱ ላይ ወንጀል እንዳይፈጸምበት ህብረተሰቡ አስፈላጊውን ጥንቃቄ ማድረግ እንደሚገባው ሰራተኞቹ ከስራቸው አንጻር ሀሳባቸውን ይገልጻሉ። አዎ፣ በዓል እንግዲህ ያው ግርግር ይበዛል፣ አደጋም ብዙ የሚከሰቱበት ቦታዎች አሉ። ያው እንደ ሹፌር ጥንቃቄ ማድረግ ነው ከፈጣሪ ጋር ማለት ነው። ማለት እኔ ብቻ ስለተጠነቀቅኩ ሌላው ሹፌር ስለተጠነቀቀ ሳይሆን ሁላችንም አንድ ላይ ጥንቃቄ አድርገን ይህን በዓል ሌላውንም ሳናሳዝን ደስተኛ እንደሆነን ሌላውም ደስተኛ ሆኖ እንዲያሳልፍ የተቻለንን አድርገን ብናልፍ ሹፌሮች ለሹፌሮች ደስ ይላል። በበዓል ሁሉም ስለሚንቀሳቀስና ሀሳቡ ለግዢም ለምንም ስለሚሆን በተቻለ ሹፌሮች ይሆንን በተለይ አገልግሎት የምንሰጥ እንደ ታክሲ እንደ አንበሳ ያለ ድርጅት እንቅስቃሴያችንም በተረጋጋ ሁኔታና በተሰለጠ ሁኔታ እንዲሆን በዓሉ ያለምንም አደጋ በሰላም እንዲያልፍ እመኛለሁኝ። በዓል በሰላም እንዲያልፍና ምንም አይነት ወንጀል ሳይፈጸም ከፖሊስ ከጸጥታ ኃይል ጋር በቃራ ቅንጅት አድርጎ በተለይ ህብረተሰቡ ይሄ በዓል ሲመጣ የህብረተሰባችን የተወጣጡ በጎ ፈቃደኞች አሉ። ሁሉም ማህበረሰብ ደግሞ ይሄ በዓል በሰላም እንዲያልፍ ሁላችንም ተቀናይተንና ተቀናይተን መስራት መቻል አለብን የሚል ከህብረተሰቡ መልእክት አለኝ። ከአደጋ አንጻር አንድና የመጀመሪያው የኤሌክትሪክ ነገሮችን ስንጠቀም በአግባቡ መጠቀም፣ የእሳት ነገሮችን ስለሆነ ደግሞ በስትክክሉ ይህ እሳት ጠፍቷል አልጠፋም ብሎ ቼክ አድርጎ መተኛት። ሌላው ደግሞ ትልቁ ነገር እባካችሁ ጠጥታችሁ በዓል ነው ብላችሁ ጠጥታችሁ የምታሽከረክሩ ከዚህ ነገር ብትጠበቁ፣ ምክንያቱም ብዙ ህይወት ይጠፋል፣ ብዙ የአካል መጉደል ይመጣል፣ ብዙ ነገር ስለሚከሰት ከዚህ ነገር እንድትጠበቁ። ህብረተሰቡ ለወንጀልም ሆነ ለመንገድ ላይ ትራፊክ አደጋ መከሰት ምክንያት እንዳይሆን ተገቢውን ጥንቃቄ ሊያደርግ ይገባል ሲሉ ኮማንደር ፋሲካ ፋንታ ያሳስባሉ። በዓል ሲሆን ብዙን ጊዜ የሚኖረው ከወንጀል አደጋ ባልተናነሰ መልኩ የተለያዩ የትራፊክ አደጋዎች ይከሰታሉ። አንዳንዱ ከወንጀሎችም በላይ የሰው ህይወት ሁሉ የሚጠፋበት የትራፊክ አደጋ ስለሚከሰት ህብረተሰቡ በተለይ አሽከርካሪዎቹ በሚዝናኑበት ወቅት በልክና በአግባቡ በማድረግ እና ለመንገድ ተጠቃሚው ሆነ ለራሳቸው ሌሎች አሽከርካሪዎቹ ተገቢውን ቦታ በመስጠት ሊንቀሳቀሱ ነው የሚገባው። ብዙን ጊዜ ከፍጥነት በላይ በመንቀሳቀስ እንደዚሁም በጣም በተጨናነቁ አካባቢዎች ራሴ ካልሄድኩኝ ካልቀደምኩኝ አይነት እሽቅድድም በመያዝ በሌሎች ላይ አደጋ የማድረሱ ነገር ስለሚስተዋል ህብረተሰቡ እነዚህን ከማድረግ በመታቀፍ በተለይ አሽከርካሪዎች ለሌሎቹ ቅድሚያ በመስጠት ከፍተኛ የሆነ ጥንቃቄ ሊያደርጉ ነው የሚገባው። ከዛ ውጪ እንደዚህ ወንጀል ጋር በተያያዘ የተለያዩ በዓል ነገሮች ላይ በዓል ነገሮችን ጨምሮ የመሸጥ ነገሮች በየጊዜው በዓልን ተንተርሶ እየመጡ የሚስተዋሉ ስለሆነ እነዚህን ለመቆጣጠር ህብረተሰቡ በዋናነት ልዩ ትኩረት በማድረግ ለምሳሌ በእህል ላይ፣ በበርበሬ ላይ፣ በዘይት ላይ በአይ ነገሮችን ጨምሮ የመሸጡ ዝንባሌዎች በየጊዜው ይስተዋላሉ። እንደዚሁም ህገወጥ የገንዘብ ዝውውሮች፣ ሀሰተኛ የገንዘብ ዝውውሮች ከዋናው ገንዘብ ከትክክለኛና ህጋዊ ገንዘብ ጋር አንድ ላይ አመሳስሎ የማሰራጨት ሰውን የማሳሳት ነገሮች በስፋት ይስተዋላሉ። ስለዚህ ይህም በተመለከተ ህብረተሰቡ የመጀመሪያው ጥንቃቄ ማድረግ ነው ያለበት።
ባሉ የሰላም የፍቅር ያንድነት የመከባበር የመተሳሰብ ይሁን ይያልን ለቃለ መጠይቅ በተባበሩን እንግዶቻችን እንኳን አደረሳችሁ መልእክት ተሰነባበትን ሰላም ይንን በዓል በመተሳሰብ በመፈቃቀር እንድናሳልፍ ምኞቴ ነው ለመላው ኢትዮጵያ ህዝብ ነው በተለይ በዚህ በመከራ ወቅት ያው 2014 በጦርነትም በኮቪድም የተቸገረላለው በቤት ንብረቱ ለተፈናቀለው የኢትዮጵያ ህብረተሰብ ለሁሉም ይሄ በዓል ሁሉም ህዝብ መረጋጋትን የተረጋጋ ኑሮ እንድኖር መልካም ምኞቴን ለመግለጽ ፈልጋለሁ ከዛ ባሻገር ለመላው ለቤተሰቦቼ በዓላት በሚኖርበት ጊዜ በዓሉ ሰላማዊ ሆኖ እንዲያርፍ ሁሉም ሰው ለትራፊክ አደጋም ሆነ ለወንጀል ልዩ ትኩረት በመስጠትና ከፍተኛ የሆነ ጥንቃቄ በማድረግ በዓሉ ደስታ የነበረው በዓል ወደ ሀዘን እንዳይቀየር እንደዚሁም የራሱን ንብረት እንዳይወሰድበት በሰው ላይም ራሱ አሽከርካሪው አደጋ እንዳያደርስ በራሱ ላይ አደጋ እንዳያደርስ በሁለቱም ላይ ከፍተኛ የሆነ ጥንቃቄ በማድረግ በዓሉን በሰላም እንዲያሳልፉ ነው። ለመላው ክርስትና እምነት ተከታዮች በዓሉ የሰላም የደስታ ፍጹም የሆነ ሰላም የሰፈነበት በዓል ሆኖ እንዲያልፍ በአዲስ አበባ ፖሊስ ኮሚሽንና በራሴ ስም እመኛለሁ። እንኳን አደረሳችሁ ለማለት ፈልጋለሁ። የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ፕሮግራማችን ይቀጥላል። እንግዲህ በበዓል ሰሞን አካባቢ የተለያዩ ወንጀል ድርጊቶች ይፈጸማሉ በተለይ ማታለሎችና ስርቆቶች ስለዚህ ጥንቃቄ ማድረግ እንደሚጠበቅባችሁ መልእክት ለማስተላለፍ እንወዳለን። ከዚህም ባሻገር የትራፊክ አደጋም እንዳይከሰት በተለይ በበዓላት ሰሞን አካባቢ አልኮል ጠጥቶ የሚያሽከረክሩ አሽከርካሪዎች ለአደጋ መከሰት ምክንያት ስለምትሆኑ መጠጣት ካሰኛችሁ መንዳት የለባችሁ ወይንም ደግሞ ሹም ሹፌር የሚባለው መጠቀም እንደሚጠበቅባችሁ መልእክት ለማስተላለፍ እንወዳለን። ምክንያቱም በበዓልና በበዓል ሰሞን አካባቢ አደጋዎች ስለሚከሰቱ እባካችሁ ፖሊስ የሚያደርጋቸውን አጠቃላይ ስራዎች እንድታግዙ በአዲስ ፖሊስ መልእክት ለማስተላለፍ እንወዳለን። በዚሁ ወደ ፖሊሳዊ ዜናዎቻችን እናመራለን። እንደሚታወቀው ፖሊሳዊ ዜናዎቻችን በወንጀል መከላከልና በሌሎች ፖሊሳዊ ጉዳዮች ላይ ትኩረት ያደረጉ ናቸው። እነዚህም ላይ ጥንቃቄ መልእክቶች ተካተውባቸዋል። ከዜናዎቹ ጋር ምክትል ኢንስፔክተር ተዘራብ ሽር ከእናንተ ጋር ቆይታ ያደርጋል። አብራችሁን ቆዩ። ችግር ፈሽኝ ፈጥኜ ምድርስ ታማኛ ድልጋይ የአዲስ ፖሊስ በልማቱ መስ አጋሪ ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ። የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ምክትል ኢንስፔክተር ተዘራብ ሽር ዜናዎቹን እየመራው አብራችሁ ቆያለሁ። አብራችሁን ቆዩ። በቦሌ ክፍለ ከተማ በህገ ወጥ መንገድ ሲዘዋወር የነበረ ባለ 20 ሊትር 500 ጀሪካን የፓልም ዘይት ከነ ተጠርጣሪው በህዝብ ጥቆማ በቁጥጥር ስር መዋሉ ተገለጸ። ምክትል ሳጅን አዳነ ደስታ ተጨማሪ ዘገባ አለው። ተጠርጣሪው ግለሰብ በህገ ወጥ መንገድ ሲያዘዋውር ከነበረ 500 ጀሪካን ባለ 20 ሊትር የፓልም ዘይት ጋር በቁጥጥር ስር የዋለው በቦሌ ክፍለ ከተማ ወረዳ 13 ልዩ ቦታው ካሳችስ ተብሎ በሚጠራው አካባቢ ነው። በቦሌ ክፍለ ከተማ ፖሊስ መምሪያ የገርጂ አካባቢ ፖሊስ ጣቢያ የወንጀል መርማሪ ምክትል ሳጅን ንጉሴ ወርቀን እንደተናገሩ ተጠርጣሪው ግለሰብ የሰሌዳ ቁጥር ኮድ 3E42975 አዲስ አበባ በሆነ አይሱዚ ተሽከርካሪ የጫነው ዘይት ህጋዊነቱ ያጠራጠራቸው የአካባቢ ነዋሪዎች ለፖሊስ በሰጡት ጥቆማ ከነ ኤግዚቢቱ በቁጥጥር ስር ሊውል ችሏል። የተያዘውን በህብረተሰብ ነው። በህብረተሰቡ እንዴት የተያዘ የሚለውን ነገር ማጣራት ስሞክር መኪናው ዘይቱን ጭኖ ቆሞ ሻራውን እያለበሰ እያለ ነው የተያዘው መኪናው። ና የዋጋ ግምቱ 900 ሺህ ብር የሚገመት ንብረት ከመኪና ውስጥ ላይ በዚህ ወቅቱን በመጠቀም ከመኪና ውስጥ አቀማሽቶ ቦታ ወደ ቦታ እያዘዋየረ መኪና ውስጥ ላይ የተቀመጨ ዘይት የተገኘ መሆኑ ነው። ግለሰቡ ምንም አይነት የንግድ ፍቃድ እንደሌለውና የዘይቱን ህጋዊነት የሚያረጋግጥ ሰነድ ማቅረብ እንዳልቻለ የተናገሩት ምክትል ሳጅን ንጉሴ ወርቀነ የሀገርን ኢኮኖሚ ሆን ብለው ለመጉዳት በማሰብ ምርቶችን የሚሸሽጉ አንዳንድ ስግብግብ ነጋዴዎች ከድርጊታቸው ሊታቀሙ እንደሚገባና ህብረተሰቡም ለጸጥታ አካላት መረጃና ጥቆማ በመስጠት እያደረገ ያለውን ድጋፍ አጠናክሮ መቀጠል እንደሚጠበቅበት አሳስበዋል።
የሚማሩበትን ትምህርት ቤት ንብረት የሰረቁ ሁለት ተማሪዎች በህብረተሰቡና በፖሊስ ትብብር ተይዘው በስርዓት መቀጣታቸው ተገለጸ። ኮንስታብል መልካሙ ዜና ተጨማሪ ዘገባ አለው። የወንጀል ድርጊቱ የተፈጸመው የካቲት 21 ቀን 2014 ዓ.ም ተመረጥ በጉለሌ ክፍለ ከተማ ወረዳ 9 በሚገኘው መድኃኒዓለም ሁለተኛ ደረጃ ትምህርት ቤት ውስጥ ነው። በክፍለ ከተማው ፖሊስ መምሪያ የፓስተር አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ዋና ሳጅን ኃይሉ ጋሻው እንደገለጹት በእለቱ መምህራን የአንደኛውን ወሰነ ትምህርት የፈተና ወረቀት ለተማሪዎች መልሰው ቢሮ ቁጭ ብለው ውጤት እየሰሩ በነበረበት አጋጣሚ ሄኖክ አሰፋና ተመስገን አለማየሁ የተባሉት የትምህርት ቤቱ የ10ኛ ክፍል ተማሪዎች የትምህርት ቤቱ ንብረት የሆኑ 5 የፕላዝማ ስፒከሮችን ሰርቀው በአጥር ዘለው ሊሰ ወሩ ሲሞክሩ በህብረተሰቡና በፖሊስ ትብብር ተይዘዋል። በአጥር ይዘው ሲወጡ በህብረተሰቡ ጥቆማ በህብረተሰቡና በፖሊስ ትብብር ይው ተይዘው ምርመራ ስናጣራ መቆየታችን ይታወቃል። የመድኃኒዓለም ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር አቶ አንዱ ዓለም ተስፋዬ በሰጡት አስተያየት የስነ ምግባር ችግር ባለባቸው ተማሪዎች ላይ አወንታዊ የባህሪ ለውጥ ለማምጣት ወላጆችና መምህራን በጋራ ሊሰሩ ይገባል ብለዋል። አብዛኛው ተማሪ በጣም ጥሩ ታዛዥ ከመምህራን ጋር ተግባብቶ የሚሰራ ከትምህርት ቤቱ ማህበረሰብ ጋር ተግባብቶ የሚማር ተማሪ ነው ያለው። ግን አልፎ አልፎ እንግዲህ አይጠፋም ችግር ያለበት ባህሪ ያላቸው ተማሪዎች አሉ። ይሄ ደግሞ አንዳንዴ ካስተዳደግም እንደገና ደግሞ ትምህርት ቤትም ከመጡ በኋላ በአግባቡ ከማነጽ አንጻር የተወሰኑ ክፍተቶች ሲኖሩ እንደዚህ አይነት ችግሮች ይከሰታሉ በተማሪዎች ላይ። የባህሪ ችግር ይከሰታሉ። ይሄ የባህሪ ችግር ነው፣ በዛ ነው የምንወስደው። ይሄን ደግሞ ለማስተካከል ትምህርት ቤት ብቻውን ወይም ደግሞ ወላጅ ብቻውን አይደለም የሚሰራው። ትምህርት ቤት ከወላጅና ከህብረተሰቡ ጋር በመቀናጀት ነው የተማሪዎችን ዋናው መሰራት ያለበት ስነ ምግባር ላይ ነው። በተከሳሾቹ ላይ ምርመራ ተጣርቶ ክስ ከተመሰረተ በኋላ ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት መናገሻ ምድብ ሁለተኛ የወንጀል ችሎት መጋቢት 12 ቀን 2014 ዓ.ም በዋለው ችሎት ጥፋተኛ መሆናቸውን አረጋግጦ እያንዳንዳቸው በ2 ዓመት ከ6 ወር እስራት እንዲቀጡ መወሰኑን አስረድቷል። አንዳንድ ተማሪዎች የሚያሳዩት የስነ ምግባር ብልሹነት እንዲስተካከል ለማድረግና ሌሎችንም ከተመሳሳይ ባህሪ ለመታደግ ወላጅና መምህራን በቅንጅት ሊሰሩ እንደሚገባ ዋና ሳጅን ኃይሉ ጋሻው አሳስበዋል። ከመጠን በላይ በመጫን ሲሽከረከር የነበረ ተሽከርካሪ ስፖንዳ ተገንጥሎ ቆሞ በነበረ ባጃጅ ተሽከርካሪ ላይ የጫነው ንብረት በመውደቁ በሶስት ግለሰቦች ላይ ጉዳት ማድረሱን ፖሊስ ገለጸ። ባጃጁም ከጥቅም ውጪ መሆኑ ተጠቁሟል። ኮንስታብል አባይነህን የማየው ተጨማሪ ዘገባውን አዘጋጅቶታል። አደጋው የተከሰተው በአቃቂ ቃሊቲ ክፍለ ከተማ ቃሊቲ ብሔራዊ ትምህርት ቤት አካባቢ ነው። በወቅቱ ከቃሊቲ ወደ አቃቂ ለመሄድ ባጃጇ ውስጥ የነበረውና አደጋው አስከፊ እንደነበረ የሚናገረው እንቻለው ሙኑዬም ስለነበረው ጉዳት ከአዲስ ፖሊስ ጋር በነበረው ቆይታ ተናግሯል። ባጃጅ ጋር ነው የነበርኩኝ። ገጠመኝ። በቃ ባጃጁን ዳር ይዘን ቆመን እያለን ከሆነ ተጓደኛ ጋር ነው። ባጃጅ ሹፌሩን ጓደኛ ነው። ሶስተኛዋም ጓደኛችን ናት። ያን ዳሪዝን ቆመን እያለን በገጠመኝ ከባድ ጭነት ጫነ መኪና ነበረ። አጋጣሚ ባላንሱን በመሳት መጥቶ የውኛ ላይ በቆምንበት ወደቀብን። ምን እንጃ አሁን ድረስ ራሱ ሳየው እንደ ህልም እንጂ እውነት አይመስለኝ። እውነት አይደለም። ከዛ ውስጥ አለም እንደዚህ በህይወትና እንደዚህ እስከ መናገር ደረጃ አለም ስታዩ ያደገው አስከሬን እኮ እንደተሆነ እንደሚወጣ በቃ የሚከብድ ይመስላል። የጉዳዩ መርማሪ ሳጅን ሰለሞን ገረመው አደጋው የተከሰተው ተሽከርካሪው መጫን ከነበረበት የጭነት መጠን በላይ የከባድ መኪና እቃዎችን በመጫን ወደ ደብረ ዘይት እየሄደ በነበረበት ወቅት የተሽከርካሪው የቀኝ ስፖንዳ ተገንጥሎ ጭኖት የነበረው ብረት ቆሞ በነበረው ባጃጅ ላይ በመውደቁም ምክንያት የደረሰ አደጋ ነው ካሉም በኋላ በባጃጇ ውስጥ የነበሩ 3 ግለሰቦች ላይና ንብረት ላይ ጉዳት አድርሷል ብለዋል። ኮድ 3 09 972 ኢቲ የሆነ መኪና እየሄደ እያለ በወቅቱ ከመንገድ ዳር የቆመ ባጃጅ ነበረ። ያው የተጫነው ጭነት ከመጠን በላይ በመሆኑ የተጫነው ጭነቱ ደግሞ የብረት ነው። የተቆራረጠ ብረቶች ስለነበሩ ከባድ ነው። ወደ ቀኝ አዘነበለና በመንገድ ዳር የቆመውን ኮድ 1 02 838 ኦሮ የሆነው ባጃጅ ላይ ነው የወደቀው። ባጃጅ ውስጥ ደግሞ በወቅቱ 3 ተሳፋሪዎች ነበሩ። ከአሽከርካሪው ጋር 3 ናቸው የነበሩት፣ 2 ተሳፋሪና 1 አሽከርካሪ ነበሩ። ያው ቀላል ጉዳት ነው የደረሰባቸው። በወቅቱ ያው ሴቷ ረጅም ሰዓት ነው ያው
ጭነቱ ላይ ላይ ተጭኖ የነበረው ክረን መጥቶ እስከሚያነሳ ድረስ ይህ አደጋ አስከፊ እንደነበር የገለጹት መርማሪው አሽከርካሪዎች ተሽከርካሪያቸውን ከመጠበቅበት የጭነት መጠን በላይ መጫን እንደሌለባቸው ማሳስበዋል። አሽከርካሪዎች ያው ከዚ አይቶ ለወደፊት ይቃ ሲጫን ያው በስፖንዳ ልክ ነው መጫን የነበረበት። ከስፖንዳ ልክ ውጭ ሲጫን መኪናውን ወደ አንድ ጎን ይዞ ነው የሚሄደው። ያ ነገርን ጥንቃቄ ማድረግ አለባቸው። የአካል ጉዳተኛ ሞተር ብስክሌት ሰርቆ ተሰውሮ የነበረ ግለሰብ ተይዞ ክስ ተመሰረተበት። ኮንስታብል ፍጹም በቀለ ተጠርጣሪው ወንጀል ድርጊቱን የፈጸመው በአራዳ ክፍለ ከተማ ወረዳ 9 ልዩ ቦታው ወጣቶች ማዕከል ግቢ ውስጥ ነው። የግል ተበዳይ ሆነው ወጣት ጀማል አወል እንደተናገረው አካል ጉዳተኛ እንደመሆኑ መጠን ያለ ሞተር ሳይክል ከቦታ ቦታ መንቀሳቀስ እንደማይችል ገልጾ ሞተሩ በመሰረቁ ምክንያት በህይወቱ ላይ ከፍተኛ ተጽዕኖ እንዳደረበትና ፖሊስ ንብረቱን ተከታትሎ እንዲመለስለትና ወንጀል ፈጻሚው በህግ እንዲጠየቅ በማድረጉ ለፖሊስ ምስጋናውን አቅርቧል። በጣም ከባድ ተጽዕኖ አሳደረ። 20 ዓመቴ ነው ሞተር መጠቀም ጀመርኩ። ና ዊልቸር ትቼ ነበር እና ራይዶቹ እንኳን አንጭንህም ዊልቸር አቁመ ራይድ ዊልቸር እጄ ራይድ ስለምናቸው እንኳን ጫኑ በብረው እንኳን ጫንንሽ አልጭንህም ብሎኝ ለጥሎኝ የሚሄዱበት አጋጣሞች ነበር ብዙ። እንዴት ተደውያቸው መጥቶ አጠገብ ላይ ቆመ እና ዊልቸር መሆኑን ካወቁ በኋላ ጥሎኝ ይሄዳሉ በርካታዎችና በጣም ብዙ ችግር ነው ደረሰብኝ። እኔ የማይባል ችግር ነው። አንድ ወር ከምናምን ቀመስኩት እንደ እነሱ አጨርሶልኝ አስመጡልኝ በስንት ትግል። የአራት ኪሎ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ከበደ አሰፋ ስለ ጉዳዩ እንደገለጹት የግል ተበዳይ ወጣት ጀማል አወል ባለ አራት እግር ሞተር ሳይክል አቁሞ ቁልፉን ሞተሩ ላይ ረስቶት በመውረዱ ተጠርጣሪው ግለሰብ ሞተሩን አስነስቶ በመሰወር ለወራት ከቆየ በኋላ ፖሊስ ባደረገው ብርቱ ክትትል በኦሮሚያ ክልል ሻሸመኔ ከተማ ተይዞ ተገቢው ምርመራ ተጣርቶበት ክስ እንዲመሰረትበት መደረጉን ገልጸው በተለይ ጥበቃዎች ተሽከርካሪም ሆነ እቃ ከሚጠብቁበት ተቋም በሚወጣበት ወቅት ጥብቅ ቁጥጥር ማድረግ ይኖርባቸዋል ብለዋል። ማንም ሰው ለጥበቃዎች ለማንኛውም ቦታ አንዱ የአንዱን እቃ ይዞ ሲንቀሳቀስ የት ነህ ወዴት ነው መውጫ መጠየቅ አለባቸው። ጥበቃዎች በተለይ አንድ ተቋም ላይ የሆነ ነገር ሲወጣ መውጫ ያስፈልጋል። መውጫ የሚጠራጠሩ ከሆነ ሞተሩ የማን ነው ይሄን ብሎ ሌላም እቃ ቢሆን የመውጫ መጠየቅ ያስፈልጋል ማለት ነው። ስለዚህ ጥበቃ ላይ በተለያየ ቦታ ይሰረቃል። እንደዚህ ንብረት እየታየ ይወጣል። ያ የጥበቃ ክፍተት ስለሆነ ጥበቃዎች ማንኛውም እቃ ከአንድ ድርጅት ሲወጣ መውጫ መጠየቅ አለባቸው። የድርጅት ኃላፊዎችም ምንም ነገር ሲወጣ በመውጫ እንዲወጣ ማድረግ አለባቸው ነው የምለው። የትራንስፖርት አገልግሎት የሚሰጡ በመምሰል ተሽከርካሪ ተጠቅመው ወንጀል የፈጸሙ ግለሰቦች መያዛቸውን የቂርቆስ ክፍለ ከተማ ፖሊስ መምሪያ ገለጸ። ምክትል ሳጅን አባብል ከበደ ተጨማሪ ዘገባ አላት። የወንጀል ድርጊቱ የተፈጸመው በቂርቆስ ክፍለ ከተማ ልዩ ቦታው ጥመንጃጅ ተብሎ በሚጠራው አካባቢ ነው። ተጠርጣሪዎቹ የሰሌዳ ቁጥር ኮድ 3 ኦሮ 82655 በሆነ ነጭ ሚኒባስ ተሽከርካሪ ከጎተራ ወደ መስቀል አደባባይ አቅጣጫ እየተጓዙ በነበረበት ወቅት ወንጀል ሊፈጽሙባት አስበው የጫኗትን ተሳፋሪ ጥመንጃጅ አካባቢ ሲደርሱ ትራፊክ አለ ውረጅ በትርፍ ነው የገባሽው በማለት ከመኪና ውስጥ ጎትተው ያወረዷት መሆኑንና ይዛው የነበረውን 1800 ብር መሰረቋን አይታ ባሰማችው ሁት የፖሊስ አባላት ደርሰው ተሽከርካሪውን ተከታትለው የካ ክፍለ ከተማ ክልል ውስጥ ከሁለት ተጠርጣሪዎች ጋር በቁጥጥር ስር አውለዋል። ለጊዜው ያመለጡ ሌሎች ተጠርጣሪዎችን ለመያዝ ክትትል እየተደረገ ስለመሆኑም የቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ሰለሞን አሰፋ ተናግረዋል። በወቅቱ በታክሲ ውስጥ 6 ሞባይል ስልኮች መገኘታቸውንም ኃላፊው አስረድተዋል። አንድ ሴት ግለሰብ ወደ ሜክሲኮ ወደ መስቀል አደባባይ እንደምትሄድ የጠይቋትና ራሳቸው ካስገቧት በኋላ ትርፍ ሆና ነው የገባችው። ከዛ በኋላ ቦርሳዋን ፈትሸው 1800 ብር ሲወስዱባት የጩኸት ድምጽ በማሰማት በአካባቢው ለነበሩ ፖሊሶች ጥቆማ ከሰጠች በኋላ ፖሊሶች በፓትሮል ክትትል አድርገው የካ ክፍለ ከተማ አካባቢ ጦቢያ ሆቴል አካባቢ ነው ተከሳሾች ሊያዙ የቻሉት። ወንጀል ፈጻሚዎቹ በተለይም ሻሻ እየተባለ የሚጠራውን ይህንን ወንጀል ድርጊት ሲፈጽሙ ተገቢ ባልሆነ ቦታ በመቆም በተለይም ሴት ተባባሪዎችን የትራንስፖርት አገልጋይ አስመስለው በመጫንና ተሳፋሪዎች እንዳይጠራጠሩ በማድረግ ጭምር ነው ያሉት ምክትል ኢንስፔክተር ሰለሞን አሰፋ የትራንስፖርት ተጠቃሚው ህብረተሰብ ታክሲ ውስጥ ከመግባቱ በፊት የተሽከርካሪውን ሰሌዳ ቁጥር መዝግቦ የመያዝና በታክሲ ውስጥም የተለያዩ ማዋከቦች ሲገጥሙ የመጠራጠር ልምድ ማዳበር እንዳለበት ገልጸዋል። በተሽከርካሪ ውስጥ የተገኙ 6
ሞባይል ስልኮች በተመሳሳይ መንገድ ወንጀል በመፈጸም ከተለያዩ ግለሰቦች የተወሰዱ ሲሆን አራቱ ስልኮች ለባለቤቶቻቸው ተመልሰዋል። የቀሪዎቹ ሁለት ስልኮች ባለቤቶች ግን እስካሁን አልተገኙም። ወንጀሉ የተፈጸመበትን ተሽከርካሪ ባለንብረት ለማግኘት ፖሊስ ባደረገው ጥረት ሰሌዳው ከቡራዩ ከተማ እንደተሰጠ የኦሮሚያ ልዩ ዞን መንገድና ትራንስፖርት ቢሮ ቢያሳውቅም ተቋሙ በሰጠው አድራሻ ባለንብረቱ ባለመገኘቱ የኔ ነው የሚል ግለሰብ ቂርቆስ ክፍለ ከተማ ፖሊስ መምሪያ በመምጣት መጠየቅ እንደሚችል የምርመራ ክፍል ማስተባበሪያ ኃላፊው ጠቁመዋል። በተጨማሪም በተመሳሳይ ሌላም ክፍለ ከተማ የተፈጸመ ሊሆን ስለሚችል ባብሶ በኮልፌና በነፋስ ስልክ ላፍቶ አካባቢ ላይ አቋርጦ ስለመጣ እነኚህ ሞባይሎች ወደዛ አካባቢ ሊኖር ስለሚችል የኔ ናቸው የሚሉ ግለሰብም ካለ መጥቶ ሁለቱ ሞባይል ከኛ ጋር መምረጥ አለበት። መኖሪያ ግቢ ውስጥ በአጥር ዘለው በመግባት የስርቆት ወንጀል የፈጸመው ግለሰብ በፖሊስ አባላት እጅ ከፍንጅ ሊያዝ መቻሉን የአድዋ ድልድይ አካባቢ ፖሊስ ጣቢያ ገለጸ። ተጨማሪ ዘገባ አለን። ተጠርጣሪው ወንጀሉን የፈጸመው መጋቢት 14 ቀን 2014 ዓ.ም ከሌሊቱ 8 ሰዓት ገደማ በየካ ክፍለ ከተማ ወረዳ 8 ታቦት ማደሪያ ተብሎ በሚጠራው አካባቢ ነው። ግለሰቡ የመኖሪያ ግቢ ውስጥ በአጥር ዘሎ በመግባት ግቢው ውስጥ ተቀምጠው የነበሩ ከ10 ሺህ ብር በላይ የዋጋ ግምት ያላቸውን ብስክሌትና የስፖርት መስሪያ ብረቶች ሰርቆ ሲወጣ በክትትል ፖሊስ አባላት እጅ ከፍንጅ ሊያዝ መቻሉን የአድዋ ድልድይ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ሙሉጌታ ሰመረ ገልጸዋል። መጀመሪያ የገባው በአጥር እንደገባ ሳይክሉን ነው ያወጣው። ውስጥ ግቢ እንዳለ ወደ ውጭ አወጣ። ሰው አለ የለም የሚለውን እያረጋገጠ ወደ ውጭ አወጣ። በሁለተኛ ጊዜ ደግሞ እነዚህ ዳምፕሎች ሶስቱን ዳምፕሎች ተራ በተራ ወደ ውጭ ወርውሮ በመጣል ከዛ የኛ ክትትል አባሎች ወንጀል የሚፈጸምበት ቦታ አካባቢ ፓትሮን እያደረጉ እያለ ይሄ ልጅ የት ነው የደበቀው? አትክልት እዛው አካባቢ ላይ አትክልት አለ፣ አትክልቱ ላይ ደብቆ ወንጀል ከፈጸመበት ቦታ ይዘውት ሲሄዱ ተጠርጣሪው ከግል ተበዳዮች ግቢ ላይ እንደወሰደ ሙሉ በሙሉ እንደወሰደ አምኗል። የግል ተበዳይ አብይ ልዑል ከአዲስ ፖሊስ ጋር ባደረገው ቆይታ መሰረቃችንን ሳናውቅ ንብረታችን በመመለሱ እኛ ስንተኛ ፖሊስ እየጠበቀን እንደሚያደር ማረጋገጥ ችያለሁ ብሏል። ወደ ስራ ለመሄድ ለወጣ አካ እየተዘጋጀው ባለውበት ሰዓት ፖሊሶች ቤታችን መጥተው የውጭ በረን ኮክተው ቃጠፍቷቸዋለኝ ነው የተባለው እና እቃው እንደጠፋ ሲጠይቁን ገብተን ስናረጋግጥ ይሄ የኔ ሳይክልና እነዚህ ዳምፔሎች ለሊት ወደ 8 ሰዓት አካባቢ ነው አለ ወንጀለኛው ተጠርጣሪው እንዳለው ከሆነ እና ገብተው ወስዶት ነበረ። እኛ አላወቅንም። እንግዲህ የአደገኛ አጥሩን ቆርጦ ገብቶ ነው የወሰደው። ተጠርጣሪው በኋላ ሲመራ እንዳየ ነው እና ወስዶት እነሱ ክትትል ላይ የነበሩ ሲቪል ፖሊሶች ናቸው የያዙት። በእውነቱ በጣም የፖሊስን ስራ በጣም ነው ማመስገን የምንፈልገው። እቃው መጥፋቱን ሳታቅ ጠፍቶ አንዳንዴ ጠፍቶ ብህ ራሱ ወንጀለኛ በክትትል የማያያዝበት ጊዜ አለ። ይሄ ደግሞ በጣም የተቀላጠፈ ስራና ህብረተሰቡን በተኛበት ሰዓት እነሱ ቁጭ ብለው እኛን ሲጠብቁ እንደ ቆይተው ያው ንብረታችንን መሰረቁን ሳናቅ እነሱ አውቀው አግኝተውልናልና በጣም ነው ፖሊስ ማመስገን የምንፈልገው፣ የአድዋ ፖሊስ። የተከሳሹ ጉዳይ በፍርድ ቤት እየታየ እንደሚገኝ ከጣቢያው የተገኘው መረጃ ያመለክታል። በአዲስ ከተማ ክፍለ ከተማ በርካታ የኢትዮ ቴሌኮም ንብረት የሆነውን ገመድ አቅልጠው በማዳበሪያ ይዘው ሲንቀሳቀሱ የነበሩ ሁለት ግለሰቦች በህብረተሰቡ ጥቆማ መያዛቸው ተገለጸ። ለዝርዝሩ ዋና ሳጅን ዘላለም አበበ። በመዲናችን አዲስ አበባ በመሰረተ ልማት ላይ የሚፈጸሙ ወንጀሎች ከጊዜ ወደ ጊዜ እየተበራከቱ መምጣታቸው የምርመራ መዝገቦች ይጠቁማሉ። ታዲያ የአዲስ አበባ ፖሊስም ወንጀሉን ለመከላከልም ሆነ ወንጀለኞችን በህግ ቁጥጥር ስር አውሎ ተገቢውን ቅጣት እንዲያገኙ ለማድረግ ከህብረተሰቡ ጋር ተቀናጅቶ እየሰራ ይገኛል። ወንጀሉ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 4 ክልል ልዩ ቦታው መሳለሚያ እህል በረንዳ እየተባለ ከሚጠራው አካባቢ ነው። አቶ ሀድራ ሙሰማ እህል በረንዳ አካባቢ በጥበቃ ስራ ላይ የተሰማሩ ግለሰብ ሲሆኑ ተከሳሾቹ በወቅቱ ንብረትነቱ የኢትዮ ቴሌኮም የሆነውን ገመድ ይዘው ሊሰወሩ ሲሉ ለፖሊስ ጠቁመው እንዴት ሊያስይዟቸው እንደቻሉ አስረድተው የመንግስትና የህዝብን ንብረት መጠበቅ እንዳለባቸው ተናግረዋል። ምሰራው የሌሊት የመኪና ጥበቃ ነው፣ እህል በረንዳ ውስጥ ማለት ነው። እና እዛ ስራ ላይ ሆኜ ከሌሊት ወደ 10 ሰዓት ተኩል አካባቢ ነው መዳበሪያው ስንፈታው የመሰረተ ልማት ወይም ደግሞ የቴሌ ኬብል መሆኑ የተቃጠለ መሆኑን ይህን አረጋገጥ ካረጋገጥን በኋላ ነው ይሄ ነገር
ዝም ብሎ ምን ተወው ነገር አይደለም ፖሊስ መስማት አለበት ፖሊስ ማወቅ አለበት ፖሊስ ማጣራት አለበት የሚል ነገር ወሰነና ወደ ፖሊስ ነው ደውል አንተ ተሰማራህበትን አንጀራ መትባላበት ነገር ብቻ ሳይሆን ከዛም ጀርባ ላለው ነገር አርቆ በማየት ብዙ ነገሮች መከላከል ይቻላል ማየትም ይቻላል ሌላውም እኛ በእኛም ስራ ላይ አይደለም ሌላም በጥበቃ ስራ ላይ ተሰማራ ሰው ሁሉ የሚያየውና የሚጠራጠረው ነገር ሁሉ ፈትሾ አይቶ አረጋግጦ ያገኘውን ነገር ለፖሊስ ማሳወቅ ነው ያለበት። በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ዋና ሳጅን ኤቢሳ በሪሶ እንደገለጹት ተከሳሾቹ በህግ ቁጥጥር ስር ከዋሉበት ሰዓት ጀምሮ አስፈላጊው ምርመራ በማጣራት ክስ እንደተመሰረተባቸው አስረድተው በመሰረተ ልማት ላይ የሚፈጸሙ ወንጀሎችን ሁሉም ሰው ከጸጥታ አካላት ጋር በመቀናጀት መከላከል ይኖርበታል ሲሉ አሳስበዋል። ከዚህ በኋላ ያው አስፈላጊ የሆነውን ማስረጃና የሰነድና የሰው ማስረጃ አቅርበን ለክፍሉ አቀብክ መዝገባችን ጨርሰን ካቀረብን በኋላ የክፍሉ አቀብክ በተጠርጣሪዎቹ ላይ ክስ መስርቷል። መሰረተ ልማት ስርቆት ወንጀሎች በከተማችን ደረጃ በስፋት እየተፈጸሙ ነው። ይህን ለመከላከል ደግሞ የፖሊስ ኃይል ብቻ በቂ ስለማይሆን የህብረተሰቡ ተሳትፎ ስለመፈልግ አብዛኛውን መሰረተ ልማት ስርቆት በሌሊት እየተፈጸሙ ስለሚገኙ የጥበቃ ኃይሎችም የፓርኪንግ ሰራተኞችም እንዲሁም የፖሊስ ተባባሪ አካላት ከህዝቡ ጋር በመሆን መከላከልና መቆጣጠር እንችላለን ብዬ አስባለሁ። ተቀጥሮ ከሚሰራበት ደጃዝማች ባልቻ ሆስፒታል የተለያዩ መድኃኒቶችን የሰረቀው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል። ኮንስታብል ዓለም ልጅ ዓለም ዘግቦታል። ተጨማሪውን ያቀርባል። ተጠርጣሪው የስርቆት ወንጀሉን የፈጸመው በልደታ ክፍለ ከተማ ወረዳ 9 ደጃዝማች ባልቻ ሆስፒታል ግቢ ውስጥ ነው። የደጃዝማች ባልቻ ሆስፒታል የጥበቃ ኃላፊ የሆኑት አቶ ኢሳያስ ገብረ ማርያም እንደገለጹት ተጠርጣሪው ግለሰብ የሆስፒታሉ ሰራተኛ ሲሆን በለበሰው ጃኬት ውስጥ ደብቆ የተለያዩ መድኃኒቶችን ይዞ ሊወጣ ሲል የጥበቃ ሰራተኞች ባደረጉት ፍተሻ መያዙን ተናግረዋል። የጽዳት ሰራተኛ ነው። አድሮ ማለዳ ወደ ቤቱ ሊሄድ ወደ በር መጣ። አጠገብ የነበረው ፍተሻ በተለመደው መሰረት ፍተሻውን ጀመረ። ስንጀምር ፌስታል ይዟል። ፌስታል ውስጥ የራሱ ጃኬት አለ። አሁን ኪሱ ውስጥ እጃችን ከቶ ሲያየው በፌስታል አንዱ በጥቁር ፌስታል አንድ በነጭ ፌስታል የተለያዩ እቃዎች አሉ። ስለዚህ መድኃኒቶቹ በአጠቃላይ የተለያዩ ናቸው። መድኃኒቶቹ በቁጥር እኛ ያዝናቸው 69 ነው። ለፖሊስ አስረክበናል። የተክለ ሃይማኖት አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ደስታለኝ ቢሰጠኝ እንደተናገሩት በሆስፒታሉ ተጠርጣሪው አዳር ተረኛ ሆኖ በጧት ሲወጣ የተለያዩ መድኃኒቶችንና መርፌዎችን ይዞ ሲወጣ በጥበቃ ሰራተኞች እጅ ከፍንጅ ተይዞ ወደ ጣቢያ መጥቶ ምርመራ ይጣራበት መሆኑን ተናግረዋል። ይዟቸው ሊወጣ የነበሩ ንብረቶች አንደኛ የህሙማን ማደንዘዣ ብዛታቸው 42 የሚሆኑ፣ ሁለተኛ ስሪንጅ ከነ መርፌ ብዛቱ 22፣ ሶስተኛ ቫይታሚን ቢ ለታማሚ የሚሰጥ 20 ንብረቶችን ይዞ ሊወጣ ሲል ደጃዝማች ባልቻ ሆስፒታል የበር ጥበቃ የሆኑትኝ በበር ላይ በሚፈትሹበት ጊዜ እነዚህን መድኃኒቶች ይዞ ሊወጣ ሲል በዛ የነበሩት ጥበቃዎች እጅ ከፍንጅ ይዘው ወደዚህ የመጡበት አጋጣሚ ያለና ምርመራውንም በክፍላችን እያጣራን እንገኛለን። በተቋማት ላይ የሚፈጸሙ ወንጀሎችን አስቀድሞ ለመከላከል ለጥበቃ ሰራተኞች በቂ የሆነ የግንዛቤ ማስጨበጫ በመስጠት ጥብቅ ቁጥጥር እንዲያደርጉ መከታተል እንደሚገባ ምክትል ሳጅን ደስታለኝ ቢሰጠኝ በመልእክታቸው አሳስበዋል። ገንዘብ እናባዛለን ብለው ከአንድ ግለሰብ ላይ ከ1.5 ሚሊዮን በላይ ብር ለማጭበርበር የሞከሩ ግለሰቦችን ይዞ ምርመራ እያጣራ መሆኑን የቦሌ ክፍለ ከተማ ፖሊስ መምሪያ አስታወቀ። ምክትል ሳጅን አዳነ ደስታ። ተጠርጣሪዎቹ በቁጥጥር ስር የዋሉት በቦሌ ክፍለ ከተማ ወረዳ 13 ልዩ ቦታው ቦሌ ሆምስ ተብሎ በሚጠራው አካባቢ ነው። አንድ ግለሰብ በአጋጣሚ ለተዋወቁት ሰው ገንዘብ እንደቸገራቸው ከነገሩትና ይህም ሰው ገንዘብ የሚያበዛ ሰው አውቃለሁ ችግር የለም ያባዛለውታል ካላቸው በኋላ ነበር የወንጀል ድርጊቱ የተፈጸመው። ገንዘብ ቸግሮኛል ያሉት ግለሰብ እንዲባዛልኝ ብለው ለተጠርጣሪዎቹ 2 ሚሊዮን ብር ስለመስጠታቸው በመርመራው ወቅት መግለጻቸውን በቦሌ ክፍለ ከተማ ፖሊስ መምሪያ የገርጃ ከፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ተስፋዬ ሸቴ የተናገሩ ሲሆን ገንዘብ እንዲበዛ አደርጋለሁ ያለው ተጠርጣሪ የናይጄሪያ ዜግነት ካለው ግብረአበሩ ጋር በመሆን የወንጀል ድርጊቱን ለመፈጸም በዝግጅት ላይ ያሉ በፖሊስ ቁጥጥር ስር ውለዋል ብለዋል።
ገንዘብ ባዛበታል በተባለው ቤት ውስጥ በህግ አግባብ በተደረገ ብርበራም እንዲባዛላቸው ግለሰቡ ሰጥቻለሁ ካሉት 2 ሚሊዮን ብር ውስጥ 1,555,800 ብር በቁጥጥር ስር መዋሉንና በብር መጠን የተቆራረጠ በርካታ ወረቀት፣ ኬሚካልና ማተሚያ ማሽን በኤግዚቢትነት እንደተያዘ ምክትል ኢንስፔክተር ተስፋዬ ሸቴ ጨምረው ገልጸዋል። አንድ ግለሰብ ቤት በቢሮነት የሚጠቀመው ቦታ ላይ ብር እናባዛለን ወይም ደግሞ ብርን በህገወጥ እናመርታለን ከሚሉ ግለሰቦች ጋር በመሳጠር እንቅስቃሴዎች ሲደረጉ በነበረ ጥቆማ እዛ ላይ ፖሊስ ተገቢውን የሆነ ክትትልና ቁጥጥር በማድረግ ከሚመለከታቸው ባለድርሻ አካላት ጋር በመሆን ኦፕሬሽን በመስራት እንግዲህ በርካታ ኤግዚቢቶች ተይዘዋል። ከተያዙ ኤግዚቢቶች መሀል ወደ 1,555,800 ብር የኢትዮጵያ ጥሬ ገንዘብ ሊታተም የተዘጋጀ ወይም ዱፕሊኬት ለመደረግ ወይም ደግሞ ለመባዛት የተዘጋጀ ብር ተይዟል። እንደዚሁም ለማባዛት የሚጠቅሙ የተለያዩ ኬሚካሎችና የተለያዩ መሳሪያዎችን እና 2 ተጠርጣሪዎችን እንግዲህ በቁጥጥር ስር አውለን ስራችንን እንግዲህ ወይም ደግሞ የምርመራ ስራችን የጀመርንበት ሁኔታ ይኖራል። ፖሊስ ገንዘብ ባዛበታል ወደ ተባለው ቤት ውስጥ ለብርበራ በሄደበት ወቅት ተጠርጣሪዎቹ ማስረጃ ለማጥፋት በማሰብ በብር መጠን ተቆራርጦ የተቀመጠውን ወረቀት በእሳት ለማቃጠልና የጣራ ቆርቆሮ ገንጥለው ለማምለጥ መሞከራቸውን ያስታወሱት ኃላፊው የሀገርን ኢኮኖሚ ለመጉዳት የሚፈጸሙ ልዩ ልዩ ህገወጥ ተግባራትን በተቀናጀ መንገድ በቁጥጥር ስር ማዋል እንደሚገባና ህብረተሰቡ አስፈላጊውን ጥንቃቄ ማድረግ እንደሚጠበቅበት መልእክታቸውን አስተላልፈዋል። ከዚህ ጋር ተያይዞ እንግዲህ በርካታ ህገወጥ ተግባራት አሁን ይሄ ፖሊስ የደረሰባቸው ናቸው። ነገር ግን በርካታ ፖሊስ ያልደረሰባቸው ማህበረሰቡ በተለያዩ ጊዜያቶች እየጠቆምን የምንሰራቸው ህገወጥ ተግባራት እንዳሉ ይታወቃል። ስለዚህ አሁንም እነዚህን 2 ታላላቅ በዓላት አስመልክቶ ማህበረሰቡን በተለያየ መልኩ ብር እናባዛለን፣ ሌሎችም የተለያዩ የዶላር እንትኖችን እናባዛለን በሚል የሚንቀሳቀሱ የማህበረሰብ አካላት እንደዚሁም የውጭ ዜጎችም ስላሉ ማህበረሰቡ በዚህ ጉዳይ ላይ ራሱንም እንዲጠብቅ የሚታዩ የሚመስሉ እንደዚህ አይነት የሚመስሉ ምልክቶችን በሚያይ ጊዜ ደግሞ ለፖሊስ ጥቆማ በማድረግ ጉዳዩ ከመፈጸሙ በፊት ወይም ደግሞ በማህበረሰቡ ላይ ጉዳት ከማድረሱ በፊት በሀገራችን ኢኮኖሚ ላይ ጉዳት ከማድረሱ በፊት የህግ የማስከበር ስርዓትን እንድናስፈጽም ማህበረሰቡ ከጎናችን እንዲሆን እንፈልጋለን። የሳሪስ አካባቢ ፖሊስ ጣቢያ የ10 ዓመት ህፃን ጠፋብኝ የሚል አቤቱታ ተቀብሎ አስፈላጊውን ተግባር እያከናወነ እንደሚገኝ በመግለጽ ህብረተሰቡ ትብብር እንዲያደርግ ጠይቋል። ፖሊስ ጣቢያው ለዝግጅት ክፍላችን በጻፈው ደብዳቤ እንደገለጸው አንዷለም አክሊሉ የተባለ የ10 ዓመት ህፃን መጋቢት 19 ቀን 2014 ዓ.ም ከንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 አካባቢ ስለመጥፋቱ ወላጆቹ ቀርበው አመልክተዋል። የህፃኑን መጥፋት አቤቱታ ተቀብሎ አስፈላጊውን ተግባር እያከናወነ መሆኑን የጠቀሰው የሳሪስ አካባቢ ፖሊስ ጣቢያ ህፃን አንዷለም አክሊሉን ያየ ወይም ያለበትን የሚያውቅ በስልክ ቁጥር 0114425111 ወይም በነጻ የስልክ ጥሪ 991 በመደወል እንዲያሳውቅ መልእክት ተላልፏል። ክቡራትና ክቡራን ተመልካቾቻችን የዕለቱ የአዲስ ፖሊስ ዜናዎች የስካሁኖቹ ነበሩ። ቀሪ ፕሮግራሞቻችን ይቀጥላሉ። ጤና ይስጥልን። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ከዜናው ተመልሰናል። ከእንደገና ሌላ ፕሮግራም አለን። በዚህም ፕሮግራም ጥንቃቄ የምታደርጉበት በጣም በርካታ ትምህርቶች የምታገኙበት ፕሮግራም እንደሚሆን ተስፋ አድርጋለሁኝ። በአንድ ግለሰብ ላይ የተፈጸመ የማታለል ወንጀል ነው። ግለሰቡ የሃይማኖት አባት ነኝ በሚል ነው ወንጀል የፈጸሙት። ግን ይህን መነሻ በማድረግ የተለያዩ አካላትን በማነጋገር የፕሮግራሙ አዘጋጅ ምክትል ሳጅን አባብል ከበደ አንድ መሰናዶ ወደ እናንተ ታደርሳለች። ከፕሮግራሙ ጋር መልካም ቆይታ ይሁንላችሁ። በተለያዩ አጋጣሚና ሁኔታዎች የሚፈጸሙ ወንጀሎች መልካቸውን እየቀየሩ አይነትና ዘዴያቸው እየተለዋወጠ ሰዎች እንዳይጠራጠሩ እስከ ማድረግ ጀመር ደርሰዋል።
የቸገረው ርጉዝ ያገባል እንዲሉ አንዳንዶች የችግራቸውን መፍቻ ቁልፍ ያገኙ እየመሰላቸው አንዳንዶች ደግሞ ያልደከሙበትን ሀብት ለማጋበስ በመመኘት የወንጀሎቹ ሰለባ እየሆኑ ይገኛሉ። ሰዎች እንዳይጠራጠሩ በማድረግ ከሚፈጸሙ ወንጀሎች መካከል ሃይማኖትን ሽፋን በማድረግ የግለሰቦችን ደካማ ጎን እየፈለጉ የሚፈጸሙ ወንጀሎች ይጠቀሳሉ። እነዚህ ወንጀሎች የሚፈጸሙት አዛኝና መፍትሄ ሰጪ መስለው በሚቀርቡ የበግ ለምድ በለበሱ ተኩላዎች ነው። ወንጀል በህብረተሰቡ ዘንድ ተቀባይነት የሌለው በሃይማኖትም የተወገዘና በህግም የማይስቀጣ ድርጊት መሆኑ ይታወቃል። ይሁን እንጂ ሃይማኖትን ሽፋን በማድረግ ጊዜያዊ ፍላጎታቸውን ለማሟላትና የግል ጥቅማቸውን በማሰብ ብቻ የሰውን የሚዘርፉና የሚነጥቁ ቁጥራቸው ቀላል አይደለም። የዛሬው ትኩረታችንም ከዚሁ ጋር ይያያዛል። ወንጀሉ የተፈጸመው በቂርቆስ ክፍለ ከተማ ሲሆን ስለ ወንጀሉ አፈጻጸም የደንበላካይ ፖሊስ ጣቢያ ወንጀል መርማሪ ሳጅን አንዷለም መኮንን እንዲህ ሲሉ ይገልጻሉ። ከመሰረበት ጌቱ ኮሚሽን ለህፃናት አልባሳት መሸጫ ሱቅ ውስጥ አንድ ግለሰብ ሄድና ስልክ ያወራ ለሚገርም ሁኔታ የጓደኛዬ ሚስት ወለደች ብሎ ለሰው በሚነግርበት ሰዓት እንዴት ልትወልድ ቻለች ምናም ስትለው አይ መሀን ነበረች ምናም ነገር ወለደች፣ የወለደችበትን ምክንያት ጸልዩላት ነው የወለደች በጣም ደስ ይላል ብሎ ይህን ሀሳብ በሚያነሳለት ሰዓት እሷም መውለድ በሰዓቱ አችልም ነበረ፣ እስቲ ያገናኘኝ እኔም እኮ ይህንን መውለድ አልችልም ምናም ብላ ጉዳዩን ታስረዳዋለች። በዛ ሰዓት ላይ የማታውቀው ግለሰብ ማለት ነው ይህንን ነገር ያላት። ከዚያ የተጠርጣሪውን ስልክ ትወስድና ትደውልለታለች። ደውላለት እኔ መውለድ አልችልም እንደዚህ እንደዚህ ስልክህን ከአንድ ግለሰብ እኔ ሱቅ ውስጥ መጥቶ ወስጄ ነው ምናምን ብላ ስደውልለት ያንን እሺ የለውም አሁን ስምለስ ደውልሻለሁ በማለት ሌላ ቀን በቀን 16 ይደውልላትና ተገናኝተው ያወራሉ። ከቀኑ 11 ሰዓት ከ30 አካባቢ ላይ ስልክ ደውሎላት ጸሎት ጸልዬልሻለሁ፣ ግን ስጸልይልሽ የታየኝ ነገር አለ መተት ስላሰሩብሽ ይህንን መተት ለማፍረስ እንዳትወልጅ ያሰሩብሽን መተት ለማፍረስ 32,115 ብር ያስፈልጋል እና ይህንን 32,115 ብር የግድ በዚህ 3 ቀን ውስጥ ማዘጋጀት አለብሽ ብሎ በማታለል ያንን 32,115 ብር በ3ኛ ቀን ማለትም በቀን 19 5ኛ ወር 2014 ዓመተ ምህረት ላይ መኖሪያ ቤቷ ሄዶ በመሄድ ያንን ብር ተቀብሎ ይሄ ብር እዚሁ አንቺ ጋር ይቀምጣል ብሎ በማለት ፊታችሁን ዙሩ ብሎ በድጋሚ ጸሎት ካረገላቸው በኋላ ብር አስመስሎ በሌላ ወረቀት ጠቅልሎ ይህን ብር ማንሳት የለባችሁም ብሎ በማለት አልጋ ስር አስቀምጦ ብሎ ብር ሳይሆን የጠቀለለው በወቅቱ ምንድነው ክርታስ የሚመስል ነገር ጠቅልሎ ውስጥ ላይ አስቀምጦላት ብሩን ራሱ ጋር ሰዎቹን አዙሮ ፊታቸውን አቁሙ ስለነበረ እነሱ የሚያደርገውን ድርጊት ለማየት አልቻሉ። የግለሰቡ እኩይ ተግባር የትኛውንም ሃይማኖት የሚወክል ሳይሆን የራሱን ጥቅምና ፍላጎት ለማሟላት ሲል በማታለል በሌላ ሰው ላይ የፈጸመው ነውር ነው። ስሟንና ማንነቷን መግለጽ ያልፈለገችው የግል ተበዳይ ስለ ሁኔታው እንዲህ በማለት ትገልጻለች። አልተደረገብሽ መተት የለም ድግምት ነው እዚህ አድርገው ማህጸንሽን ወገብሽን አስረው የተሻለ እንዳትኖሪ እንዲህ እንዳትና ብለው ብዙ ነገር አወሩ። ያለውን ነገር ደውዬ አሳውቃችኋለሁ አሉ። ልክ እሳቸውን ከወጡ ደቂቃ ጀምሮ ሰውነቴ መንቀጥቀጥ ጀመረ። ለረጅም ሰዓት ሰውነቴ፣ ልብሴ ሁሉ ሰውነቴ ይንቀጠቀጣል ማለት ነው። በሚንቀጠቀጥ ሰዓት በቃ ደነገጥን፣ እንባዬ ይፈሳል፣ ማውራት አልችልም። ዝም ነው ያልኩትኝ። ለ40 ደቂቃ የሚሆን እንደዛ ያደርገኝ ነበር ማለት ነው። ስልክ ደወሉና በሉ አሁን የምነግራችሁን በደንብ አዳምጡ፣ እሱም አለ ካጠገብሽ አለ። አዎ እሺ፣ አሁን የምነግራችሁ ነገር በጣም ወሳኝ ነገር ነው። ይሄ ነገር ለረጅም ዘመን ድግምት ተደርጎ በየአመቱ የተገበረ የተጠራቀመ ብር ነው እና 32,115 ብር ነው ሲሉ ምናምስ በ45 ቀን ውስጥ ነፍስ ማለት ጽንስ እንደሚፈጠር ልጄን እንደማቀፍ ከሱ ልጅ እንደሚኖረኝ ምናምን ነገሩ ለሱ ለእኔ። ሃይማኖትን ሽፋን በማድረግ የሚፈጸሙ ወንጀሎችን ለመከላከል የሃይማኖት ተቋማት በየቤተ እምነታቸው ተገቢውን ግንዛቤ ያስጨብጣሉ ብለን እናምናለን። የሰው ልጅ በህይወቱ ፈታኝና አስቸጋሪ ነገሮች ያጋጥሙታል። ይህ በሚሆንበት ጊዜ ለችግሩ መፍትሄ መፈለጉ አይቀሬ ጉዳይ ነው። ታዲያ በእነዚህ የችግር ወቅቶች በደካማ ጎን ገብተው ለራሳቸው ጥቅም ሌሎችን መስዋዕት የሚያደርጉ ሞልተዋልና አስተምሮና መፍትሄውን በተመለከተ የተለያዩ የእምነት ተቋማት ተወካዮችን አነጋግረናል። ሃይማኖትን ሽፋን በማድረግ የሚፈጸሙ ወንጀሎች ብዙ ወንጀሎች ይኖራሉ። እነዚህ እንግዲህ ለሰው
ለወይም ደሞ ለሚመሩት ምእመናን አላህን ፈሪ መስለው ለአላህ ታዛዥ መስለው አልባሳቱን በመልበስ ወይም ደሞ ንግግራቸውን በማሳመር ሰዎችን የሚያጭበረብሩና ሰዎችን የሚያታልሉ ሰዎች አሉ። ይሄ በእስልምና ፈጽሞ የተከለከለ የተወገዘ ምንም አይነት የማይፈቀድ እኩይ ተግባር ነው። የሰው ልጅ ሲቸግረውም ሆነ ሲጨንቀው የትም አይደለም መሄድ ያለበት እንደ ኦርቶዶክስ ተዋህዶ ቤተክርስቲያን መሄድ ያለበት በቅድሚያ ወደ ቤተክርስቲያን ነው መሄድ ያለበት። ወደ ቤተክርስቲያን የሚሄደው ደግሞ ለምንድን ነው ሲባል ሊጸልይ ነው። ቤተክርስቲያን ማለት የክርስቲያን ቤት ነውና እግዚአብሔር የሚገኝበት ቦታ ነው። እግዚአብሔር የሌለበት ቦታ የለም በርግጥ። ነገር ግን አምልኮቱ የሚፈጸምበት ስጋው ደሙ የሚፈተትበት ቅዱሳኑ በመላእክት የሚገኙበት የዘወትር ጸሎት የሚደርስበት በመሆኑ የእግዚአብሔር ቃል ባስቸኳይ የእግዚአብሔር መልስ ባስቸኳይ የሚገኝበት ታላቅ ቦታ የቃል ኪዳን ቦታ በመሆኑ ወደ ቤተክርስቲያን መሄድ ይጠበቅበታል። የሰው ልጅ አስቀድሞ ችግሩን ለማስወገድ ሰው ህይወት ላይ ብዙ ማታለልም ይሁን ብዙ ነገር በህይወቱ ላይ ይገጥመዋል ያለው ለዚህ ሁሉ እንግዲህ ፈጣሪ መቼስ መልስ አለውና ከዚህ ከቅዱሳት መጻሕፍት ጋራ መልሱን ያረጋ እየጸለየ ሊኖር ይገባዋል። አንድ ሃይማኖት ተከታይ በህይወቱ ፈታኝ ችግር ሊያጋጥም ይችላል ያጋጥማል። በሚያጋጥምበት ሰዓት የመጀመሪያ የሚሆነው ፈጣሪውን ወደ ፈጣሪው ወደ አላህ ሱብሃነሁ ወተዓላ መመለስ ከልቡ ከአንጀቱ ተውበት የሚባል አለ። ተውበት ማለት መጸጸት ማለት ነው። ተጸጽቶ ወደ አላህ ተመልሶ የሰራው ነገር ካለው መጥፎ ስራ ካለው የሰው ሀቅ ከሆነ የሰው መብት ነክቶ ከሆነ ሰዎችን ይቅርታ በመጠየቅ ሚስቱ ሊሆን ይችላል፣ አባቱ ሊሆን ይችላል፣ እናቱ ሊሆን ይችላል። ስለዚህ ጭንቅ ነገር በሚያጋጥምበት ጊዜ ነጋዴው ሊከስር ይችላል፣ ተማሪው ተትምህርቱ ሊወድቅ ይችላል፣ አንድ ከሃላፊ የሆነ ሰው ከሃላፍትነቱ ሊነሳ ይችላል። እሱ እንኳን ቀላል ነው። የተለያዩ ችግሮች በሚያጋጥሙበት ሰዓት የሚፈራውንና የፈጠረውን አላህን አስተውሶ ወዴት መመለስ አለበት? የመጀመሪያ ራሱ ማወቅ አለበት። ከዛ ፈጣሪ ጌታውን ማስተዋስ መቻል አለበት። መሰል ወንጀሎች የሌሎችንም በር እንዳያንኳኩና የእምነቱ ተከታዮች ወይም ምእመናኑ በዚህ እኩይ ተግባር ሰለባ እንዳይሆኑ መሰራት ስላለባቸው ነገሮች ይጠይቀናል። ቤተክርስቲያን ምንጊዜም ቢሆን ለሰዎች ደህንነት የቆመች ናት። መምህራንም ደግሞ የተቀመጡት ወይም ደግሞ የተመደቡት የህብረተሰቡን የክርስቲያኑን ህይወት ሊጠብቁ ነው። ከተኩላ ከቀማኛ ከመጥፎ ነገር ሁሉ እንዲጠብቁ ነው። እና ሰው ላለመታለል ላለመቸገር ሸክሙ እንዲቀልለት ለማድረግ ወደ እግዚአብሔር ቤት ማዘውተር አለበት። እዚያ ማዘውትሮ ደግሞ አሁን ያልኩትን የህይወት ቃል ያገኛል። ስለዚህ እየተሰራ ያለው አሁን የሰው ልጅ ሊድን የሚችልበትን መንገድ ዘወትር መንገድ ነው። የቤተክርስቲያን ስራ ሃይማኖት አባቶች ብዙ መስራት ይጠበቅብናል ይጠበቅባቸዋል ማለት ከባድ ነው። ሁላችንም መሪ የሆነውም አስተማሪ የሆነውም ስለዚህ ሁሉም በተሰጠው ኃላፊነቱ መወጣት መቻል አለበት። አስተምሮት በሚሰጥበት ሰዓት ለሰው ልጅ ወንድም ይሁን ሴት ትልቅም ይሁን ትንሽ ተስፋ የሚሰጡን አስተምሮቶች ማስተማር መቻል አለባቸው። ተስፋ ያሰጭ ሆኖ ምሳሌ አንድ ሰው ዱዓ አድርጎ ጸሎት አድርጎ ያ ጸሎቱ ለጊዜው ላይሆን ይችላል። ፈጣሪ ጌታችን አላሁ ሱብሃነሁ ወተዓላ እዚህ የሚሆነውንና እዚህ ለሱ የሚስማማውን ነገር እዚሁ ያደርግለታል። እዚህ ደግሞ የማይስማማውና እዚህ የማይሆንለት ከሆነ ለሰውየው መልካም የሚሆንለት መጨረሻው ሀገር ላይ ከሆነ እዛ ለመጨረሻው ሀገር አላህ ያስቀምጥለታል።
ማንም ሰው ዱአ አድርጎና አላህን ለምኖ ባዶ እጁን የሚመለስ ሰው የለም ይላሉ ነብያችን አለይሂ ሰላቱ ወሰለም። የለምነው ለምናውን አላህ ያደረገለት ቢሆን እንጂ። ስለዚህ የሃይማኖት አባቶች ለምእመናናቸው ሲያስተምሩ ሲሰብኩ ተስፋ ሰጪ ሆነን የመጀመሪያው ለራሳቸው መልካም ነው ለሰዋቸው ለሚከተላቸው ሰው መልካምን መመኘትና ዱዓ ማድረግ ጸሎት ማድረግ ይተበቅባቸዋል። ምእመናንም ደግሞ ሀብትም የሌለው ሊሆን ይችላል ልጅ ያጣም ሊሆን ይችላል ጤና ያጣ ሊሆን ይችላል የተለያዩ ችግሮች ሊኖርበት ይችላል። እነሱም ያ ነገር ፈጣሪ ጌታችን አላህ ያድርግልናል የሚለውን ባለሙሉ ተስፋ ሆነው መቀበል መቻል አለባቸው። እንግዲህ ያው እንደሚታወቀው እሁድ ከዛም ውጪ ሰው ወደየ እምነት ተቋሙ ሄዳ በየእምነት ተቋሙ አባቶች በአባት በዋናው በሰንበቱም ይሁን በልጆች በሰንበት ተብልክልክ በፕሮቴስታንቱም አለ የሁዱ የህፃናት ትምህርት አለ ልክ በኦርቶዶክሱም እንዳለ በሙስሊሙም አርብ እንዳለ ሁሉ እነዚህ እምነት ተቋማት ያስተምራሉ። ግን ዛሬ ዛሬ ላይ ትውልድን የበላ ብዙ ነገር እንዳለ ደግሞ ዘመንን በየመጨረሻው እየሄደ ሲሄድ ክፋት እየጨመረ ስለሚሄድ ብዙ ነገሮች እንዲሆኑ እንጂ ማስተማር አላቋረጡም የእምነት ተቋማት። ግን ብዙ ነገር ትውልድ ያዛል። ከሞባይል ጀምሮ እዚህ ጋር የእምነት አባቶች ሲያስተምሩ ግሎባላይዜሽን የሚባል ጣጣ አለ። ትውልድ የሰለበና የበላ ግሎባላይዜሽኑ በእጃችን ላይ ያለፈ እንጂ ትልቅ ጫና አለውና በእነኚህ ሁሉ ላይ ህብረተሰቡም መንግስትም ሁሉ ተረባርቦ አንድ ነገር ካላደረገ በጣም አስጊ ሁኔታ ላይ ነን ያለ ነው። በሰው ልጅ ህይወት ላይ የሚያጋጥሙ ፈተናዎችና ችግሮች መጠናቸው ይለያይ እንጂ ሁሉም ይኖራሉ። እነዚህን ችግሮች እንደየእምነት አስተምሮ በፈጣሪ ተስፋ በማድረግ በፈተና በመጽናትና በጥበብ ማለፍ ካልተቻለ የበግ ለምድ ለብሰው ለችግራቹ መፍትሄ አለ ብለው ከሚቀርቡና ኪሳቸውን ከሚያደልቡ ተኩላዎች ማምለጥ ስለማይቻል ህብረተሰቡ አስፈላጊውን ጥንቃቄ በማድረግ አጥፊዎችን ለህግ አሳልፎ መስጠት እንዳለበት መልእክት ተላልፏል። ህብረተሰቡ ለሌላም ጊዜ መጠንቀቅና መማር ያለበት ነገር ዋናው ነገር ከዚህ ከሃይማኖትን ሽፋን በማድረግ የሚሰሩ ወንጀሎች ትልቅ ትኩረት ሊሰጠው ይገባል። ምናልባትም እንደዚህ ይሄን አረጋለሁ በሚል ምክንያት ህብረተሰቡን እያታለለ ስለሆነ ህብረተሰቡን ነቅቶ ይሄ ነገር ሊሆን እንደማይችል አምኖ ራሱን አሳምኖ ለህግ አካል አቅራቢያው ለሚገኘው ፖሊስ ጣቢያ ሄዶ ጥቆማውን በመስጠት ከፖሊስ ጋር ሆኖ ይህንን እንደዚህ አይነት ድርጊት የሚሰሩትን ግለሰቦች የሚያሳዝንና የማስቀጣት ስራ ቢሰራ የተሻለ ነው። ማንም ሰው ያው መማር አለበት። እኛ ጋር ይብቃ፣ ብራችንን ብናገኝ ደስ ይለናል። ካልሆነም ግን መማር አለበት። ሌላው ሰው ደግሞ ከኛ የተሻለ ህይወት እንዲያገኝ እንደዚህ አይነት ሰዎች መቅረብ አለባቸው ለህግ ከሚለው ነው ማለት ነው። የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች እንግዲህ ፕሮግራማችንን እንዲህ እያልን ወደ ማገባደጃው አካባቢ ተቃርበናል። በፕሮግራሞቹም በዜናዎቹም በርከት ያሉ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። እንግዲህ ተመልካቾቻችን በበዓል ሰሞን አካባቢ በተደጋጋሚ እንደገለጽንላችሁ የሚከሰቱ የትራፊክ አደጋዎች ሊኖሩ ይችላሉ፣ የወንጀል ሁኔታዎች ሊኖሩ ይችላሉ። በተቻለ አቅም ጥንቃቄ ማድረግ እንደሚጠበቅባችሁ መልእክት እናስተላልፋለን። አጠራጣሪ ሁኔታ በሚያጋጥማችሁ ሰዓት ላይም ቢያንስ በአዲስ አበባ ፖሊስ ኮሚሽን የመረጃ ስልክ ቁጥሮች 0111 110111ና በ911 ላይ በ991 ላይ መልእክት በማስተላለፍ መልእክቶችን መቀበልም መስጠትም እንደምትችሉ ለመግለጽ እንወዳለን። በተቻለ አቅም በበዓል ሰሞን አካባቢ የሚደርሱ የትራፊክ አደጋዎች እንዲቀንሱ ወንጀልም እንዳይፈጸም የአዲስ አበባ ፖሊስ ኮሚሽን ከሌሎች ባለድርሻ አካላት ጋር የሚያከናውነውን ተግባር አጠናክሮ እንደሚቀጥል በዚሁ መልእክት ለማስተላለፍ እንወዳለን። ፕሮግራሙን በማስተዋወቅ ምክትል ኮማንደር ማርቆስ ታደሰ ከመላው ስቱዲዮ ባለሙያዎችና ከባልደረቦቼ ጋር ቆይታ አድርጌያለሁኝ። የበዓል ሰሞኑ አጠቃላይ የትራፊክ አደጋም የማይከሰትበት ወንጀልም የማይፈጸምበት እንደሚሆን ተስፋ እናደርጋለን። መልካም ምኞታችንንም በኮሚሽናችን ስም እንገልጻለን። ጤና ይስጥልኝ። ሰላም ዘብቆማል።